ሰላም ሰላም ጠና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን እንዴት ቆያችሁን ቃል ስፖርት ዩቲዩብ ቻናል እንደተለመደው አጫጭር ስፖርታዊ ተገባዎችን ወደ እናንተ ልናደርስ ስቱዲዮ ተገኝተናል እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ የላይክ ምልክቷን መጫን እንዳትረሱ በርከት ያሉ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን ቁጥራዊ መረጃ ታሪክ እንዲሁም የጨዋታ ጥቆማና ውጤቶችን ይዘናል እስከ ፍጻሜው ከኛ ጋር እንደትቆዩ በአክብሮት ጋር በ ዣቪን ቀዳሚ እናረጋለን የቀድሞ የባርሴሎና ኤርሴ መሃል ሜዳ ተጫዋች አንድሬ ሲኔስታ የቀድሞ የቡድን አጋሩ ዣቪ ሄርናንዴዝ ባርሴሎና ወደ አሸናፊነት ይመልሰዋል ሲል ተናግሯል የባርሴሎናው እንግዲ በዣቪ ስር እየተመሩ ዋንጫ ወደ ማሸነፍ እንደሚመለሱ በግል እርግጠኛ ሲል ኤኔሽታ በቃለ መጠይቅ ወቅት ተናግሯል በርከት ያሉ ጉዳዮችን ነው ኢኔሽታ በዚህ ቃለ መጠይቁ ላይ ማንሳት የቻለው በተለይም ደግሞ ባርሴሎና በቀውስ ውስጥ እንደሚገኝ ይታወቃልና ከዚህ ቀውስ በትክክል ሊያወጣው የሚችለው ዣቪ ነው ብሏል የቀድሞ የቡድን አጋሩን ባርሴሎና ከቅርብ ጊዜያት ወዲ በተለይም ሊዮኔል አንድሬስ ሜሲን ካጣ በኋላ ብዙ መቃወሶች ይታዩበታል በኢኮኖሚም ደረጃ ተቃውሷል እና ፒኬን በርከት ያሉ ችግሮች ያሉበት ቡድን እንደሆነ ይታወቃል ባርሴሎና ነገር ግን የቡድን አጋሩ ዣቪ ባርሴሎናን እንደሚታደግና ወደ አሸናፊነት እንደሚመለስ አስተይዙ ሰጥቷል በዛው አስቴቱ ላይ የሚሲን ታላቅነት የማይቀበሉ ሰዎች አሁንም የዓለም ዋንጫ አሸንፎ እንኳን እሱን ለማጣጣል የተለያዩ ምክንያቶች መፈለጋቸው አይቀርም ነገር ግን ለእኔ የዓለም ዋንጫን ባያሸንፍ እንኳን የምንጊዜ ምርጡ ተጫዋች ሊዮኔል አንድሬስ ሜሲ ነው ሲል በአስተየቱ ላይ ሰጥቷል ዣቪ እና ሊዮኔል ሜሲን አንስቷል በተለይም ኢኔሽታ በሰጠው ጋዜጣዊ መግለጫ ላይ ሊዮኔል ሜሲ ባላንዶር ለማሸነፍ ቀዳሚ ነው ብለዋል የካታሎን ክረብ የባርሴሎና ፖላንዳ አይፊት መስመር አጥቂ ሮበርት ለዋንዶውስኪ የዓለም ሻምፒዮኖ ሊዮኔል ሜሲ ባላንዶርን ለማሸነፍ ቀዳሚ ተመራጭ መሆኑን ተናግሯል እንደ ሌዋንዶስኪ አስተየት ሊዮኔል ሜሲ የዓለም ዋንጫውን ከወሰደ በኋላ ባላንዶር ለማሸነፍ ቀዳሚ ተጫዋች ነው ብለዋል አሁን ላይ ሊደሰት ይገባል ሲል ነው ሮበርት ለዋንዶስኪ አስተያየቱን የሰጠው እንደሚታወቀው እንግዲህ ባርሴሎናን ከለቀቀ በኋላ ሊዮኔል ሜሲ አሁን ላይ ባርሴሎናን በጎል ማግባቱ ረገድ እና በፈጠራው ላይ በደንብ እያገዘው የሚገኘው ሮበርት ለዋንዶስኪ እንደሆነ ይታወቃል እና በዚህ ላይ አስተያየቱን ሲሰጥ እንግዲህ የዓለም ሻምፒዮኑ ሊዮኔል ሜሲ ባላንዶር ይገባዋል ብሏል የፖላንዶ ኮኮብ ሮበርት ለዋንዶውስኪ ሌላ መረጃ እናርሳችሁ ፕሪምየር ሊጉ ነገ ነው የሚመለሰው ሀሪኬን የቦክሲንግ ዴ ጨዋታዎችን ባደረገባቸው ሁሉም መርሃ ግብሮች በእያንዳንዱ ላይ ግብ ማስቆጠር ችሏል በተለይም በ2014 ጀምሮ ያለውን ቁጥራዊ መረጃ እንመልከት ቃል ስፖርት ላይ ናችሁ ሌስተር ላይ አንድ ግብ ማስቆጠር ችሏል በ2014 በ2ለት0 አምስት ኖርዊች ጋር ተጫውተው ሁለት ግቦችን በ2017ባ ሳው ላይ ሶስት ግቦች በ218 በርንማውዝ ላይ አንድ ግብ በ2019 ብራይተን ላይ አንድ ግብ 201 ክርስተር ፓላስ ላይ አንድ ግብ ማስቆጠር ችሏል ይህ ድንቅ አጥቂ ሃሪኬን ዘጠኝ ግቦች አሉት በስድስት የቦክሲንግዴ ጨዋታ እንዲሁ ሮቢ ፎለር በአስር ጨዋታዎች ቦክሲንግ ዴይ ግቦችን ማስቆጠር ችሏል ሮቢ ኪን በ የቦክሲንግ ዴይ ጨዋታ ስምንት ግብ አለው አለን ሺረር በ11 የቦክሲንግ ዴይ ጨዋታዎች ስምንት ቴሪ ዳንኤል ኦንሪ ደግሞ በሰባት የቦክሲንግ ዴይ ጨዋታዎች ሰባት ግብ ይዘዋል ሃሪኬንን ቀዳሚ ሆኖ እናገኘዋለን በዚህኛው ሳምንት ምን ሊያሳየን ይችላል እንመለከተዋለን የቦክሲንግ ዴይ ነው እንግዲህ ፕሪሚየር ሊጉ የሚመለሰው የሳውዛምፕተኑ የቀይ መስመር ተመላላሽ ካይል ወከር ፒተርስ በቦክሲንግ ጨዋታ ላይ ብዙ ኳሶችን አመሻሽቶ ያቀበለ የሚለውን ሪካርድ ከዋይኔ ሮኒ ፓውሎ ካሊዮ ዲሜትሪ ሮቤርቶ እና ማይክ ካሪክ ጋር ለመጋራት አንድ አሲስት ብቻ ይቀረዋል ይህን ማድረግ የሚችል ከሆነ በዚኛው የቦክሲንግ ጨዋታ ይህን ሪከርድ መስበል ይችላል የሳውዛምፕተኑ ቀይ መስመር ተመላላሽ ካይል ወከር ፒተርስ ማለት ነው ወደ ቀጣይ መረጃ እንደፍ ቦክሲንግ ደይ ጨዋታዎችን እየተመለከቱ መረጃ ነው የምናደርሳችሁ ቤተሰቦቻችን ቦክሲንግ ደይ ጨዋታ ላይ ብዙ የቢጫና ቀይ ካርዶች እየተመለከተው ቡድን አስቶን ቪላ ነው አርባ ሁለት ቢጫ ካርዶችን በቦክሲንግ ደይ አይተዋል አራት ቀይ ካርዶችን ደግሞ መመልከት ችሏል በቦክሲንግ ደይ ያሉ ቁጥራዊ መረጃዎችን እያደርስ ነው አስቶን ቪላ በቀይ ካርድ ና በቢጫ ካርድ ቀዳሚ ነው ሃሪኬን በግብ ቀዳሚ ነው አሁን ደግሞ የሳውዛምፕተኑ ተከላካይ ካይል ወከር ፒተርስ ተመላላሹ ማለት ነው የቀይ መስመሩ ይሄን ሪከርድ የአሲስትን ሪከርድ ለመስበር በዚኛው ቦክሲንግ አንድ አሲስት ብቻ ይጠበቅበታል ሜምፊስ ዴፓይን ለማስፈረም ስራ እየሰሩ እንዳልሆኑ እንግዲህ ኒካስሎች ተናግረዋል ኒካስሎ ዩናይትድ የባርሴሎና የፊት መስመር አጥቂ ሜምፊስ ዴፓይን ለማስፈረም እየተንቀሳቀሰ አይደለም ሲል ታዋቂው ዘጋቢ ፋብሪዚዮ ሮማኒዮ ገልጿል ፋብሪዚዮ አከሎም እስካሁን ድረስ ባለው ሁኔታ በክለቦቹም ሆነ በተጫዋቹ መካከል ንግግሮች እየተደረጉ አደረም ብለዋል ባርሴሎና የተጫዋቹን መልቃቅ ይፈልጋሉ ኒውካስሎች በብዙ መንገድ በዚህ የውድድር ዓመት ሰርፕራይዝ ያደረገው ቲም ነው ታዲያ ካስሎች አሁን የሜንፊስ ዴፓይ ፈላጊ ናቸው እየተባለ ነበር ነገር ግን ፋብሪዚዮ ሮማን ይዞት በወጣው መረጃ የሜንፊስ ዴፓይ ፈላጊ ኒውካስል አይደለም ብለዋል አርሊንግ ሃላንድን የተመለከተ ጉዳይ እናደርሳችሁ ሃላንድ ልክ እንደ በፊት አጥቂዎች ነው የምመለከተው በማንቸስተር ሲቲ ቆይተው በአንድ ጨዋታ ስድስት ጎል በማስቆጠር ታሪክ ይሰራል ብዬ በማንቸስተር ሲቲ የሚፈጠረውን የግብድል ስትመለከት ሃላንድ በአንድ ጨዋታ ብዙ ጎል አያስቆጥርም ብለ ማሰብ በጣም ከባድ ነው ብለዋል ቴሪ ዳንኤል ሆንሪ በሉ ሙድሮች ላይ ሀላንድ በዚህ ዓመት እስከ 50 ጎል ያስቆጥራል አላለው ይህንንም ያደርገዋል እሱን ከነ ሺረር ሊንከር ገርድ ሙለር ሮሲ ጋር አወዳድረዋለሁ ነው የቀድሞ የቀርሞ ያርሰላናና የባርሴሎና አየር ረሴ ተጫዋች ዳኒቴለን ቴለን ኦነሪ የሳላ ነሪከርድም ሚሰብር ይመስለኛል ብሏል ሳላ ባንዲዮ ድድራመት ሳላሰው ለግቦችን ማስቆጠር ችሎ ነበረ ይሄንን ሪከርድ እንደሚሰብር እንግዲህ አስተያየቱን ሰጥቷል ቴሪዳን ሆንሪ የሃላንድን የዚህን አመት እንግዲህ ለፕሪሚየር ሊጉ አዲስ ቢሆንም እያስመዘገበ ያለውን ቁጥር ካየን ግን እጅግ በጣም አስገራሚ ነው በርከት ያሉ ግቦችን እያስቆጠረ ነው 18 ግቦች ላይ ደርሷል ሃላንድ በጣም በጣም ድንቅ የውድድር ጊዜን እያሳለፈ ይገኛል እንግዲህ ስፕሪምየር ሊግ በኋላ ሲመለስ ምን እንጠብቅ ለመጨረሻ ጊዜ ፕሪሚየር ሊጉ በያዝነ የውድድር ዘመን ጨዋታ የተመለከት ነው በፈረንጆቹ ህዳር 13 በለተሁድ ማንቸስተር ዩናይትድ ከሜዛ ውጪ በክራቨን ኮቴጅ ፉልሃምን ሁለት ለአንድ ባሸነፍበት ጨዋታ ነው ከዛን ጊዜ በኋላ ስድስት ሳምንታት ተቆጥረዋል በዚህ መሃል እንግሊዝ ባለሟንጫው በፈረንሳይ ሁለት ለአንድ ተረታ በሩ ፍጻሜ ተሰናብታ ነበር አርጀንቲና ደግሞ በሊዮናል ሜሲ እየተመራች ግዙፉን መድረክ ክብር ከሰላሳ 36 ዓመታት በኋላ ማንሳት ችላለች የፊታችን ሰኞ ፕሪምየር ሊጉ በይፋ ይመለሳል አርሰናል ከ14 ሳምንት መርሃ ግብሮች በኋላ 30 ሰባን ነጥቦችን ሰብስቦ መሪ ስፍራ ላይ ተቀምጠዋል በውድድር ዘመኑ ያስተናገዱ ሽንፈታ እንደ ብቻ ሲሆን እሱንም በኤሪክቴን ሃጉም ማንቸስተር ዩናይትድ በመስከረም ወር መጀመሪያ አካባቢ ነበር ከ278 ውድድር ዘመን በኋላም በክሪስማስ ወቅት ከአና ሲቀመጡ ለመጀመሪያ ጊዜ ነው ለአርሰናሎች ከ14 ሳምንት የመጀመሪያ መርሃ ግብሮች 12 ማሸነፍ የቻሉ ሁሉም ክለቦች የሊጉን ክብር ማሳካችለዋል በክሪስማስ ወቅት እንግዲህ ክለቦች መሪ ስፍራ ላይ ተቀምጠው ካጠናቀቁበት ያለፉ 13 ውድድር ዘመኖች አስሩ የሊጉን ክብር ማሳካት ችለዋል በዚህ ረገድ ኒካስል ብቻ ነው ማሳካት ያልቻለው አርሰናሎች ለዚህ ክብር ሊበቁ ይችላሉ የአርቴታ ቡድን በቦክሲንግ ደ ጨዋታ በኤምሬት ዌስትሃም ዩናይትድን ያስተናግዳል ተከታዩ ማንቸስተር ሲቲ በበኩሉ የፊታችን ሮብ ካሊድ ዩናይትድ ጋር ጨዋታው የሚያደረግ ነው የሚሆነው የውድድር ዘመኑ አስገራሚ ቡድን ኒካስል ዩናይትድ በበኩሉ ከሌስተር ሲቲ ይጫወታል ከአለማንጫው በፊት በሊጉ ካደረጋቸው አራት ጨዋታዎች በሶስቱ ሽንፈት ያስተናገደው የአንቶኒዮ ኮንቴቶ ትናሃሞት ስፐርስ ከቶማስ ፍራንክ ብሬንፎርድ ይፋለማሉ በፕሪሜር ሊጉ የመጨረሻ ሳ አምስት ጨዋታዎች የግርሃም ፖተርስ ቸልሲ በበኩሉ በአንድም ማሸነፍ አለመቻሉ ይታወቃል ለአለመውረድ የሚደረገው ትግል ተጠባቂ ነው በዘጠነኛና በወራጅ ቀጠና የሚገኘው ቡድን መካከል ያለው ነጥብ ልዩነት ዘጠኝ ብቻ ነው የዓለም ዋንጫውን ተጽዕኖ እንመልከት አርሰናል በግዙፉ መድረክ ውድድር ወቅት ወሳኝ አጥቂውን ጋብርኤል የሱስ በጉል በጉዳት ለወራት ለማጣት ተገዷል በርካታ ተጫዋቾቹን በመድረኩ ያሳተፈው ማንቸስተር ሲቲ በበኩሉ አንድም ተጫዋቹ ጉዳት ሳያስተናግዱለት ተመልሰዋል በሰላም ለማንቸስተር ሲቲ ጥሩ ዜና ይመስላል ከዓለም ዋንጫው በፊት ጉዳት ያስተናገዱ የቸልሲዎቹ ተከላካይ ሪች ጀምስ እና ዌስሊ እንዲሁም የኒካስል ዩናይትድ አጥቂ አሌክሳንደር ኢዛክ የቨርተኗቸው እንግዲህ ዶሚኒክ ካልቨርት ዊን ሁሉ ማገግም ወደ ለመመድ የተመለሱ ሲሆን የሊቨርፑል ክንፍ ሉዊስ ዲያዝ በበኩሉ የጉልበት ቀዶ ጥገና ማድረጉን ተከትሎ ለተጨማሪ ሶስት ወራት ካሜዳ የሚርቅ ነው የሚሆነው ማንቸስተር ዩናይትድ የማርከስ ራሽፎርድ ያጎዳሎት ልክሾ እና ፍሬድንውል ያላቸውን መብት ተጠቅመው ማንቸስተር ዩናይትዶች ማለት ነው ከዚህ በፊት ፊርማቸው ላይ ማንቸስተር ዩናይትድ አንድ ዓመት ተጨማሪ ማስፈረም የሚል አንቀጽ ተካቶበት ነበር እሱም በመጠቀም እስከ 204 እነኝን ተጫዋቾቹን ማግኘት ችሏል ፊርማ በተለይም ማርከስ ራሽፎርድ እና እንዲሁም ደግሞ የፍሬድ ጉዳይ ትንሽ አሳሳቢ ነበር ለማንቸስተር ዩናይትድ ፒኤስጂ ለማርከስ ራስፎር ሳምንታዊ 850 ሺ ፓውንድ አቅርቦ ነበር እሱም በጣም አወሳጋቢና አነጋጋሪ ጉዳይ ነበር አሁን ግን ማንቸስተር ዩናይትድ ወቻችን አንቀጽ ተጠቅሞ እስከ 24 የአራቱን ተጫዋቾች ውል ማደስ ችለዋል የፈረንሳይ ደጋፊዎች የፍጻሜ ጨዋታ እንዲደገም ፊርማ እያሰባሰቡ እንደሆነ ይታወቃል በአንጸሩ አርጀንቲናዎች ደግሞ ፈረንሳዮች ማልቀስ አቁሙ በማለት 300 ሺ በላይ ፊርማዎችን ማሰባሰብ ይሰዋል አለም ዋንጫው ተጠናቋል ነገር ግን ውዝግቦች አልቆሙም አንድ የሳውዲ አረቢያ ክለብ ሉዊስ ሱዋሬዝን በአንድ አመት ተኩል ኮንትራ ለማስፈረም ቢነጋገሩ ተጫዋቹ የብራዚሉን ክለብ ግሪሚዮን ለመቀላቀሎ ስኗል ክለቡ ስድስት ሚሊዮን ዶላር ነበር አቅርቦለት የነበረው የሳውዲ አረቢያው ክለብ የሳውዲ ክለቦች አሁን ድሮ ተጫዋቾች ወደ ቻይና እና ወደ አሜሪካ ነበረ ሪታየር ሊያረጉ ሲሉ የሚሄዱት አሁን የሳውዲ ረብጣ በሮች ግን ተጫዋቾችን ለማስፈረም ጥረት እያደረጉ ነው ክርስቲያኖ ሮናልዶን በዚህ ሳምንት በስፋት ያየነው ጉዳይ ነበር ቁጥራዊ መረጃ እንመልከት በቁጥራዊ መረጃችን የአትሌቲኮ መሪዱን ዲያጎ ሲሞኔ እንመለከታለን ላለፉት 11 ዓመት በቀይና በነጭ ስትራይፕ ለባሾቹ በነጭ ለባሾቹ ሪያል ማድሪድ ባላንጣ ቤት አትሌቲኮ ማድሪድ ይገኛል በነኛ 11 አመት ሁለት ላሊጋ አንድ ኮፐ ዴሊያሬ አንድ ሱፐር ካፕ ሁለት ዩሮፕ ሊግ አንድ ዩኤፋ ሱፐር ካፕ ማሸነፍ ችሏል ይህ አሰልጣኝ በማንቸስተር ዩናይትድ ቤት እንደ መፍትሄ የሚታሰብ ነበረ አሁን አትሌቲኮ ማድሪድ ነው ያለው የዚህ አሰልጣኝ ቁጥራዊ መረጃዎች ግን በጣም ድንቅ ናቸው እዛው አትሌቲኮ ማድሪድ ቤት ስንቆይ የኮኬና ስቴት እናገኛለን በኳታር ለማንጫ ላይ ሀገሩ ስፔንን ወክሎ መጫወት ችሎ የነበረ የአትሌቲኮ ማድሪጎ አማካይ ኮኬ ሊዮኔል ሜሲ የምንጊዜም የዓለማችን ምርጡ ተጫዋች መሆኑን ሲናገር የዓለም ዋንጫውም እንደሚገባው ገልጿዋል ሊዮኔል ሜሲ እንግዲህ የዓለም ማሳካት ብቻ ነበር የቀረው ያንንም አድርጎታል ለዚህም ደግሞ እንኳን ደሳለህ ማለት አለብን ሲል አሁን ሊዮኔል ሜሲ የምንጊዜም የዓለም ምርጡ ተጫዋች መሆኑን ለመመስከር ማመንታት አያስፈልግም ብለዋል የአትሌቲኮ ማሪዱ የመሃል ሜዳ ተጫዋች ፖርቹጋላዊ የስ ሚላን አጥቂ ራፋኤል ከሴሬ ውጪ ወደ ሌላ ሊግ ስለ ማቅናት ለቀረበለ ጥያቄ ሀሳቡን ሰጥቷል አወደፊት ወደ ሌሎች ሊጎች እጅ መጫወት እፈልጋለሁ ግን አሁን ላይ መቶ ፐርሰንት በኤስሚላን ላይ ብቻ ነው የሌሎች ቡድኖችን ብዙ ጨዋታዎችን ተመልክቻለሁ በዚህ አመት አርሰናል ወድጆ አለ እነሱ በጣም ጥሩ ጨዋታ እየተጫወቱ ነው ብለዋል የአርቴታው አርሰናል የብዙ ተጫዋቾችና አሰልጣኞችን ትኩረት እያሳ የሚገኝ ክለብ ሆኗል በዚህ የውድድር አመትን በተለይም አስገራሚ እንቅስቃሴን እያደረገ ነው የሚገኘው አርሰናሎች በማይክል አርቴታ ስር ባለፈው ውድድር ዓመት በጣም ጫና ውስጥ የነበረውን ቡድን የማይክል አርቴታው አርሰናል ነበር የተሰጠውን እድል ግን አርቴታ በደንብ ተጠቅሞበት አለ ፉክክር እንግዲህ ግንባር ቀደሞ አሁን አርቴጣ ሆኗል ብዙዎች ፕሪሚየር ሊጉ ሲጀምር ማንቸስተር ሲቲ እና ሊቨርፑል እንደተለመደው ቅድሚያ ሰጥተው ነበረ አሁን ግን አርሰናል ሊጉን እየመራ ቦክሲንግ ደ ጨዋታዎች ላይ ደርሰዋል ፍሊክስ እንመልከት ጆ ፍሊክስ ወደ ፊት ክለቡን አርሰናል ወይም ማንቸስተር ዩናይትድ ሊሆኑ ይችላሉ እየተባለ ነው ማንቸስተር ዩናይትድ የተጫዋቹ ጥብቅ ፈላጊ ነው ኮዲ ካክቦን ማስፈረም ካልቻሉ ጆ ፍሌክስን ለማስፈረም ይወክላሉ ምናልባትም አርሰናል ፉክክሩን ሊያከብድበት ይችላል እየተባለ ነው ፔስጂ ፖርቹጋልን ተጫዋች ለማስፈረም ፍላጎት እንዳለ የሚወራወሬ ግን ውሸት እንደሆነ ቴንስፖርት አስነብበዋል ማንቸስተር ቤት እንሂድ ከዛሬ ጀምሮ ማንቸስተር ዩናይትድ የደቪድ ዴሃን ኮንትራት እስከ 24 ያለው ውል ለማራዘም አይፈልጉም ተብሏል አሁን ባለው ሁኔታ ስፔናዊው በውድድር አመቱ መጨረሻ ማንቸስተር ዩናይትድን በነፃ የመልቀ ግድሉ ከፍተኛ ነው ግብጣ በዚህ ዓመት ራሱን ከብሔራዊ ቡድን ማግለሉም ይታወሳል ሌሃንድሮ ማርቲኔዝ በኢንስታግራም ገጹ ላይ በሜዳ ላይና ከሜዳ ውጭ ለሁሉም ሰው ምሳሌ ነ ለዚህ ትልቅ ክብር ይገባሃል ለአመራርነትም እናመሰግና ለሊዮ በአጭሩ አንተ በእግር ኳስ ታሪክ ምርጡ ተጫዋች ሲል የሀገሩ ልጅ ሊዮኔል አንድሬስ ሜሲን በኢንስታግራም ገጹ ላይ አወድሶታል ሌሃንድሮ ማርቲኔዝ ተወዳጁ ተጠባቂው የእንግሊዝ ፕሪምየር ሊግ ሰዓታት ይቀሩታል ሊጀመር የእንግሊዝ ፕሪምየር ሊግ ከእረፍት በኋላ ሲመለስ ዘጠኝ ሰዓት ላይ ሰኞ ብሬንትፎርድ ከቶትንሃም ሰዓት ላይ ክሪስታል ፓላስ ከፉርሃም ኤቨርተን ከወልቭስ ሌስተር ሲቲ ኒካስል ከብራይተን ነኝ ጨዋታዎች ተመሳሳይ ሰዓት ሲደረጉ ቃል ስፖርት ቻናል አስቶንቪላ ከሊቨርፑል ጀምሮ በቀታ ስርጭት እንደዚሁም አርሰናል ከዌስትሃም ምሽታ መሳጅ ጀምሮ በቀጣ ስርጭት እዚው ቃል ስፖርት ዩቲዩብ ቻናል ላይ የምታገኙት ይሆናል ከኔ ጋር የቆያችሁት ቃል ስፖርት ዩቲዩብ ቻናል እየተከታተላችሁ ላይክአድጉን እንዲሁም አዲስ ከሆናችሁ ሰብስክራይብ ማረግ እንዳትረሱ ቃል ስፖርት እንደተለመደው የቀጣ ስርጭት ተመልሷል በፕሪሚየር ሊጉ ማለት ነው ከሳታት በኋላ ፕሪሚየር ሊጉ ሲጀመር ሊቨርፑል ከአስቶን ቪላ የሚያረጉትን ጨዋታ እንዲሁም አርሰናል ሃምፕ ቦክሲንግ ዴይ በቀጥታ ትከታተሉታላችሁ ምንም አያመልጣችሁም ቃል ስፖርት ዩትብ ቻናል ውድ ቤተሰቦቼ ላይክ ሰብስክራይብ ማድረጋችሁን በጣም እንፈልገዋለን ሁላችሁም አድርጉን የዛሬውን ስፖርታዊ ቆይታችን በቃል በቀጣይ በርከት ያሉ መረጃዎችን ይዘን እዚሁ ስቱዲዮ እንገናኛለን ለነበረን ቆይታ ከልብ አመሰግን ሀሳብ አስተያየታችሁን ኮመንት ላይ አስቀምጡልን ከእኔ ጋር የነበራችሁትን በጣም አመስግኝ ባባይ